ተማሪዎች በዚህኛው ቪዲዮ ደግሞ ሴል ባዮሎጂ የሚለውን የዘጠነኛ ክፍል ዩኒቱን እናያለን ማለት ነው። እና በዚህ ሴክሽን ማየት ያለብን አንደኛ 2.1 ላይ ስለ ማይክሮስኮፕ ስር ኔም ኦፍ ዲፈረንት ታይፕ ኦፍ ማይክሮስኮፕ የተለያዩ ማይክሮስኮፕ ኔም እናደርጋለን ማለት ኤሌክትሮ ማይክሮስኮፕ እና ላይት ማይክሮስኮፕ ይባላሉ። ስለነሱ ማወቅ አለብን። ሌላው ደግሞ ዲስቲንጉሽ ቢትዊን the magnification of and resolution of microscope ምን ማወቅ አለብን። ይሄኛው ሴክሽን ከጨረስን በኋላ ማግኒፊኬሽን እና ሪዞሉሽን ምን እንደሆኑ መለየት አለብን ማለት ነው። ሌላው ደግሞ ስቴት ፈንክሽን ኦፍ ዲፈረንት ታይፕ ኦፍ ማይክሮስኮፕ እና የተለያዩ ታይፕ ኦፍ ማይክሮስኮፕ አሉ፣ ፈንክሽኑ ምንድነው ማለት ነው። ሌላው ኮምፔር ዲፈረንት ሪዞሉሽን ኤንድ ዲሜንሽን ኦፍ ላይት ኤንድ ኤሌክትሮ ማይክሮስኮፕ ስለ ላይት እና ኤሌክትሮ ማይክሮስኮፕ እንዴት ሪዞሉሽናቸውን ኮምፔር እናደርጋለን ማለት ነው። ሌላው ኤክስፕሌን ኤንድ ዴሞንስትሬት ቤዚክ ቴክኒክ ዩዚንግ ላይት ማይክሮስኮፕ እና የተለያዩ ቴክኒኮችን እንጠቀምበትን ቴክኒክ እናያለን። ሌላው ኤክስፕሌን ዘ ፐርፐዝ ኦፍ ስቴኒንግ ምንድነው ፐርፐዙ ወይም ደግሞ ጥቅሙ፣ ስቴኒንግ ምንድነው የሚለውን እናያለን። ሌላው ዩዝ ማይክሮስኮፕ ቱ ስተዲ ሴልስ እና እንዴት እንጠቀማለን ማይክሮስኮፕን ሴሎችን ለማጥናት እንዴት እንጠቀማለን። ሌላው ኮምፔር the way of material are prepared from electron microscope and the light microscope ስለነዚህ እናጠናለን ማለት ነው። 2.2 ላይ ደግሞ ስለ ሴል በዚህ ዙሪያ ደግሞ ስቴት ሴል ቲዮሪ አለ፣ ሴል ቲዮሪዎች አሉ እና ደግሞ ስትራክቸር ኦፍ ሴል አለ እና ኮምፔር ታይፒካል ፕላንት ኤንድ አኒማል ሴሎችን እንዴት ኮምፔር እናደርጋለን። ሌላው ዲስክራይብ type, shape and size of variety of cells using diagram በስዕል ምክንያት አማካይነት መግለጽ እንችላለን ማለት ነው። 2.3 ላይ ደግሞ cell and environment እናያለን። በዛ ስር permeability of cells አለ። ሌላው diffusion ምንድነው፣ demonstrate diffusion experimentally, explain process of osmosis የኦስሞሲስ ፕሮሰስ እናያለን። ኦስሞሲስ ኤክስፐሪመንታሊ ምን ይመስላል የሚለውን እናያለን። እና ዋተር ሉዝ ሲያደርግ አንድ ሴል ምን ይሆናል፣ ፍላሲድ ይሆናል። እና ዋተር ደግሞ አብዞርቭ ሲያደርግ በኦስሞሲስ ፕሮሰስ አማካይነት ተርጅድ ይሆናል እና እሱ ምን ይመስላል። ሌላው ፕላስሞላይሲስ እና ተርጀር ፕሬሸር ምንድናቸው የሚለውን ሌላው በመጨረሻ ደግሞ ስለ ፓሲቭ አክቲቭ ትራንስፖርት እናያለን ማለት ነው። ስለዚህ ዛሬ 2.1ን ስለ ማይክሮስኮፕ ሚለውን እናያለን ማለት ነው። biologists are different tools to help them study of living organisms and the other most important is microscope ስለዚህ ባዮሎጂስቶች የተለያዩ መሳሪያዎችን ጥናት ለማካሄድ ይጠቀማሉ። ነገር ግን ወሳኝ የሚባለው ማን ነው? ማይክሮስኮፕ ነው። ማይክሮስኮፕ በጣም አስፈላጊ የሆነ ለባዮሎጂዎች የሚጠቅም ነው ማለት ነው። the building block of life are called cells እና ቢልዲንግ ኦፍ ብሎክ ኦፍ ላይፍ ምንድን ይባላል? ሴልስ እነዚህ ሴል። ስለዚህ እነዚህ ላይፍ የተገነባው ከምኖች ነው? ከሴሎች ነው ማለት ነው። so and scientists need to able to see understand living organisms. most cell cannot be seen out some kind of magnification ስለዚህ የተወሰኑ ሴሎች ግን ምንድነው በቃ እንደዚህ ዳይሬክት ማየት አንችልም። ስለዚህ ማግኒፊኬሽን የሚያጎላ ነገር ያስፈልጋል ማለት ነው። you will discover the secret of cell help to micro ስለዚህ ይሄን ማይክሮስኮፕ በመጠቀም ማየት ይቻላል ማለት ነው። እና largest single cell ምንለው ምንድነው? ostrich and fertilized frog ሴል ነው። እና ደግሞ 18 በጣም ትልቁ ሴል ምንለው ማለት ነው 18 ሴንቲሜትር ሎንግ እና 1.2 ኪሎ ግራም ዌት አለው ማለት ነው። የአንፈርቲላይዝድ የሆነ ኦስትሪች ሴል ይኸው እዚህ ጋር እንደምናየው ማለት ነው። ይህ እንቁላል ነው፣ በጣም ላርጅ የሆነ ሴል ማለት ነው። ስለዚህ their cell are seen easily to naked eye በአይናችን ማየት የምንችላቸው አሉ፣ ማየት የማንችላቸውን ደግሞ በማይክሮስኮፕ አማካይነት እናያለን ማለት ነው። ከዛ ሁለት አይነት ማይክሮስኮፕ አለ፣ ላይት ማይክሮስኮፕ እና ኤሌክትሮ ማይክሮስኮፕ። ላይት ማይክሮስኮፕ የምንለው ቢም ኦፍ ላይት እንጠቀማለን። ቢም ኦፍ ላይት ተጠቅመን የምናየው ከሆነ ላይት ይባላል። ኤሌክትሮ ማለት ደግሞ ቢም ኦፍ ኤሌክትሮን ተጠቅመን የምናየው ነገር ነው።
ሌላው ምንድነው ማግኒፊኬሽን እና ሪዞሉሽን ፓወር ይባላል። ማግኒፊኬሽን ማለት አንድን ሳይዙ የአንድ ኦብጀክትን ሳይዙን ስናሳድግ በኦብጀክቲቭ ሌንሶች አማካኝነት ምን ይባላል ማግኒፊኬሽን ማለት ነው። የአንድን ሳይዙን የማሳደግ ፕሮሰስ ማግኒፊኬሽን ይባላል ማለት ነው። እና ሁለት አይነት ማይክሮስኮፖች አሉ። አንደኛው ላይት ማይክሮስኮፕ ይባላል። ቢም ኦፍ ላይት እንዳለው ማለት ላይት ማይክሮስኮፕ that use beam of light to form image of an object። ኤሌክትሮ ማይክሮስኮፕ ደግሞ that use beam of electron to form an image። ኢሜጅን ለማለት ቢም ኦፍ ኤሌክትሮንን ይጠቀማል ማለት ነው። እና ምንድነው የኤሌክትሮ ማይክሮስኮፕ ከሆነ እስከ 200,000 ታይም ማግኒፋይ ማሳደግ ይችላል ማለት ነው። የላይት ማይክሮስኮፕ ግን ከሆነ እስከ 2000 ታይም ብቻ ነው ማግኒፋይ ማድረግ የሚችለው ማለት ነው። ስለዚህ ኤሌክትሮን በጣም ከላይት አንፃር ከፍተኛ ማግኒፊኬሽን ይኖረዋል ማለት ነው። ሪዞሉሽን የሚባል ነገር አለ። ይሄ ደግሞ ማለት ability to distinguish between two separate points and resolving of the microscope affect እና ይሄ ደግሞ ዲቴል በደንብ አድርገን ለማየት ምን ማድረግ ነው አቢሊቲ የዲስቲንጉሽ የማድረግ ሰፓሬት በደንብ ለይተን ለማየት የማድረግ ፕሮሰስ ሪዞሉሽን ይባላል። እና ከዚህም አንፃር የኤሌክትሮ ማይክሮስኮፕ በጣም ሪዞልቭ ማድረግ ይችላል ከላይት አንፃር ማለት ነው። ከዛ ሌላው ደግሞ ስንመጣ ላይት ማይክሮስኮፕ ጋር እንመጣለን። look a biology specimen use light microscope you will be a slide of cells, tissue or individual organisms. These are often thin slice biological specimen and trend you can look living material directly through light microscope as well። ስለዚህ ላይት ማይክሮስኮፕ በላይት አማካኝነት ነው የምናየው። እና ደግሞ ምንድነው እዚህ ጋር ኤሌክትሪክሲቲ አያስፈልገንም። ላይት ማይክሮስኮፕ ግዴታ የኤሌክትሪክሲቲ አያስፈልግም ማለት ነው። እና ስቴን እናደርጋለን። ስቴን ማለት ኬሚካል ናቸው add to slide tissue to make cell easier to see። እና ኬሚካሎች ናቸው ያ ሴሉ ላይ እንጨምርና ከዛ በቀላሉ ለማየት ይረዳናል ማለት ነው። እና እዚህ ጋር አሁን የተለያዩ ስቴኖች አሁን ኬሚካሎች አሉ ማለት ነው። አንደኛ ሂሞቶክሲን የሚባል አለ። ይሄ በምን ላይ ነው አኒማል ሴልም ፕላንት ሴል ላይ እንጨምረዋለን። እና ይሄ ምን ለማድረግ ነው ኒኩላይን ስቴን ኢን ብሉ ፐርፕል ኦር ብራውን ኒኩላይ ላይ እንጨምርና ከዛ ኬሚካሉን ስንጨምርበት ያ ነገር ወደ ፐርፕል ወይም ወደ ብራውን ይቀየራል ማለት ነው። ሌላው ሚታይልም ብሎ አለ። ይሄ ደግሞ በአኒማል ሴል ላይ ብቻ ነው መጨመር የምንችለው። በአኒማል ሴል ኒኩላይ ስቴን ስናደርገው ወደ ብሉ ይቀየራል። ሌላው አክቶክራሚን ነው። እሱ ደግሞ አኒማልስ ኢን ፕላንት ሴልስ አኒማል እና ፕላንት ሴል ላይ ነው የሚጨምረው። ስቴኒንግ the chromosome in dividing nucleus ክሮሞዞምን ስቴን በማድረግ እና ደግሞ ኒኩላይን ዲቫይድ ማድረግ ይቻላል። ሌላው አዮዲን ምንለው ፕላንት ሴል ላይ ብቻ ነው any material containing starch እና ይሄ ስታርች መኖሩን የምናረጋግጥበት አዮዲን ይባላል ማለት። ስለዚህ ስቴን ማድረግ ስቴኒንግ የምንለው adding chemical to see clearly በደንብ ግልጽ አድርጎ ለማየት የምንጨምረው ኬሚካሎች ስቴን ይባላል ማለት ነው። ስለዚህ how does the light microscope work? in light microscope specimen placed on a stage የማይክሮስኮፕ ስቴጅ ላይ ይቀመጣል። from under the light pass through the specimen and through the lens give the image eye lens in the great magnification magnified and upside down right to the left። ምንድነው በዚህ ማይክሮስኮፑ የተለያዩ ፓርቶች አሉት። አይፒስ ሌንስ አለ፣ ቲዩብ አለ፣ ኮርስ አድጀስትመንት፣ ፋይን አድጀስትመንት የሚባሉ አሉ። እና ሌላው ደግሞ ሮቴቲንግ ኖስፔስ የሚባል አለ፣ ኦብጀክቲቭ ሌንስ የሚባል አለ፣ ስቴጅ የሚባል አለ። ስቴጅ የምንለው ይሄ ነው። የተለያዩ እንትኖች ስላይዶቹን ደግፎ ማለት ነው። ስላይድ የምንለው የምናየውን ነገር የምናስቀምጥበት ነው። አይፒስ የምንለው ደግሞ በአይናችን የምናይበት ነው።
ሚረር አለ። ሚረር ላይትን እንትን አድርጎ የሚቀበለው ነው። ከዛ በኋላ ያ ላይት ወደ በአይሪስ አማካይነት ወደ ስቴጅ ክሊፕስ ይመጣል። ከዛ በደንብ እንድናይ ይረዳናል ማለት ነው። ይሄን በዚህ አማካይነት ላይት ማይክሮስኮፕን እናያለን። እና ቶታል ማግኒፊኬሽን ለማግኘት እንዴት ነው የምናደርገው? አይፒስ ሌንስ ታይምስ ቶታል ማግኒፊኬሽን ኳልኩሌት ለማድረግ አይፒስ ሌንስ ታይምስ ኦብጀክቲቭ ሌንስ ይሆናል ማለት ነው። ለምሳሌ ማግኒፊኬሽን ኦፍ ኦብጀክቲቭ ሌንስ 10 ቢሆን አይፒስ ሌንስ ደግሞ 10 ቢሆን ማግኒፊኬሽኑ 100 ይመጣል ማለት ነው። ሌላው አድቫንቴጅ ኤንድ ዲስአድቫንቴጅ ኦፍ ላይት ማይክሮስኮፕ ቅድም እንዳልነው ላይት ማይክሮስኮፕ ምን አያስፈልገውም? ኤሌክትሪክ አያስፈልገውም ማለት ነው። እና the biggest advantage of light microscope that is we can see living in the plants for the part of them directly እና ቀጥታ ምን ማየት እንችላለን? ሊቪንግ ቲንግሶች ፕላንቶችና አኒማሎችን ማየት እንችላለን ማለት ነው። እኔ ወርኪንግ ኢን ሆስፒታል ኢንዱስትሪያል ሪሰርች እነዚህ ቦታዎች ላይ በደንብ መጠቀም ይቻላል ማለት ነው። ላይት ማይክሮስኮፕ ካን ኦልሶ ዩዝድ ዊዛውት ኤሌክትሪሲቲ። ሌላው ጥቅሙ ደግሞ ምንድነው? ያለ ኤሌክትሪሲቲ መጠቀም እንችላለን ማለት ነው። ላይት ማይክሮስኮፕ አር ሪላቲቭሊ ስሞል ኤንድ ኖት ቬሪ ሄቪ እና እነዚህ ሌላው ደግሞ ጥቅሙ ላይት ማይክሮስኮፕ በጣም ስሞል እና በጣም ቀላል ናቸው ለመያዝ ማለት ነው። ስለዚህ they can be moved around easily. They quite delicate, so they need to protect, but with care biologists can even take light microscope out in the field with them to do their research. ስለዚህ የተለያዩ ቦታ መንቀሳቀስ ሲፈልጉ ይዟት ያችን ላይት ማይክሮስኮፕዋን ይዞ መንቀሳቀስ ይችላሉ ማለት ነው። ይሄ ጥቅሙ ነው። ሌላው ግን ምንድነው? ወደ ዲስአድቫንቴጁ ጋር እንመጣለን። ዲስአድቫንቴጁ ምንድነው? ቅድም እንዳልነው ሪዞሉሽን ፓወሩ እና የማግኒፊኬሽን ፓወሩ ከኤሌክትሮ አንጻር በጣም ሎ ነው። አሁን ለምሳሌ ማግኒፊኬሽን ፓወሩ 200,000 ሲሆን የኤሌክትሮ ማይክሮስኮፕ ግን 2 ሚሊዮን ነው። በብዙ እጥፍ ይበልጠዋል ማለት ነው። ይሄኛው ሊሚቴሽን ወይም ደግሞ ዲስአድቫንቴጁ ነው። ሌላው ደግሞ የምንመጣው ስለ ኤሌክትሮ ማይክሮስኮፕ ነው። ስለ ኤሌክትሮ ማይክሮስኮፕ are developed in 1930 and come into regular use in the 1915s እና ኤሌክትሮ ማይክሮስኮፕ ዲስከቨር የተደረገው በ1930 ሲሆን ወደ ስራ በመደበኛነት የመጣው ደግሞ በ1950 ነው። it has greatly increased our biological knowledge እና የባዮሎጂካል እውቀታችንን በደንብ አሳድጎልናል ማለት ነው። Instead of relying on light limit resolution power, the electron beam to form image. Electron will have like wave but much smaller wave. እና ኤሌክትሮን ዌቮች አሉት ነገር ግን የስሞል ብዙም ዌቮች የተወሰኑ ዌቮች ነው የሚኖሩት ማለት ነው። እና ኤሌክትሮን ከላይት አንጻር በጣም ሪዞሉሽኑ እና ማግኒፊኬሽኑ ሃይ ነው ማለት ነው። እሺ ሌላው አድቫንቴጅ እና ዲስአድቫንቴጅ ነው። አድቫንቴጅ ኤንድ ዲስአድቫንቴጅ ኦፍ ኤሌክትሮ ማይክሮስኮፕ we can see much more detail using electron microscope than with light microscope. It gives us much higher magnification and resolution. እና ከላይት አንጻር በጣም ሃይ ማግኒፊኬሽን እና ሪዞሉሽን ፓወር ይኖረዋል ማለት ነው። it's biggest advantage ነው። ይሄ ደግሞ በጣም ትልቁ አድቫንቴጁ ነው። Biologists have discovered many structure inside of the cell. Electron microscope were developed. The electron microscope has also has two complicated structure instead of organelles and help to understand how they work. እና ይሄ ኤሌክትሮ ማይክሮስኮፕ በጣም እንዲ ዲቴል ማግኒፋይ ስለሚያደርግ ባዮሎጂስቶች ለምን ይጠቀማሉ? በጣም ኮምፕሊኬትድ ውስብስብ ለሆኑ ስትራክቸር ኦፍ ለሴል ስትራክቸሮች እና ኦርጋንለሶች ምንላቸው እነ ኒውክለስ እነ ጎልጂ አፓራተስ ምናምን አሉ እዚህ ምዕራፍ ላይ እና ስለነሱ በደንብ ዲቴል ለማወቅ ከፈለጉ ኤሌክትሮን ይጠቀማሉ ማለት ነው። ሌላው ዲስአድቫንቴጁ ምንድነው? all specimen are examined in vacuum። ይሄ ደግሞ ምንድነው? ምንም
ኤር በሌለበት በቫኪዩም ነው የሚታየው። እንደዛ ካልሆነ አይሆንም ማለት ነው። this means impossible to look a living material ያው ህይወት ያለውን ነገር ምን ማድረግ አይችሉም ማየት አይችሉም ማለት ነው። ቫኪዩም ካልሆነ በስተቀር ኤሌክትሮ ማይክሮስኮፖች ህይወት ያለውን ማየት አይችሉም። በአጠቃላይ ዴድ የሆኑ ነገሮችን ነው ማየት የሚችሉት በኤሌክትሮ ማይክሮስኮፕ አማካኝነት። ሌላው ደግሞ ቬሪ ኤክስፔንሲቭ ነው፣ በጣም ውድ ነው ማለት ነው። they take up a lot of space and usually keep it in separate room እና ብዙ ቦታዎችን ይዛሉ። they have to keep a constant temperature ያስፈልጋል። they really constant source of electricity ግዴታ ያስፈልጋቸዋል ማለት ነው። እሺ እዚህ ጋር ያጡት ጥያቄዎችን እንስራና እናበቃለን። the maximum magnification of light microscope would make a person ይላል። አንድ ሰውን ላይት ማይክሮስኮፕ ማሳደግ የሚችለው 3.5 ኪሎ ሜትር ቶሎ ያደርጋል። እሺ the largest single cell ይሄን አይተናል። አምቤባ፣ ጄሊፊሽ፣ unfertilized ostrich egg ይሄኛው ሲ ይሆናል። ሶስተኛ ጋር ስንመጣ which of the following not an advantage of light microscope? A it can be used not an advantage ማለት የላይት it can be used anywhere without electricity ይሄ ትክክል ነው። B is resolving power is limited by the wavelength of light ይሄኛው እሺ አድቫንቴጁ አይደለም እውነት ነው፣ ምክንያቱም resolving power low ስለሆነ ማለት ነው። is relatively light can carry out into the field for research ይሄም ትክክል ነው። it is relatively